ስለዚህ የዛሬ ሳምንት እንዴት ነበር ቆይታ ለህልም የሚሰጥ የሚከፈል መስዋዕትነት ጽናትን በደም ባርገን ተምረናል ዛሬ ደግሞ ከቀስቀዛ ወላፈን እስከ ግሮቭ ጋርደን እና አሁን ያለበት ደረጃ ሊያጋራን ዝግጁ ነው ከፍ ባለ ክብር እባካችሁ አርቲስት ቴድሮስ ተሾመን ወደ መድረክ አብዙልን በጉጉት የሚተበቀው የነበረ የ36ኛ ባች መዝገባ ተጀምሯል። ለመመዝገብ በ0938 25255 ይደውሉ። ከዛ ወላፈን ፕሮጀክትን ሲሰራው መጀመሪያ ለካንሰር ነው የሰራሁት። ስራው ካለቀ በኋላ ግን ካንሰር በዛን ጊዜ የኢትዮጵያ ችግር አይደለም ቢያንስ ከካንሰር የባሰ ሀገሪቷ እየተሰቃየችበት የነበረ ሌላ አንድ ችግር ነበር HIV AIDS። ግልብጥ ዓለምን ሳሳይ የኔዘርላንድ ኤምባሲ አምባሳደር ሳይሆን ካልቸራል አታሼ ቦብ ሄንሰን ይባላል ካርድ ሰጥቶኝ ነበር ያኔ ልክ ከሚድሮክስ ወጣ ትዝ ያለኝ ቦብ ሄንሰን በጣም ፊቱ ሁሉ ፈገግታ ሆኖ ነው የተቀበለኝ በር ድረስ ወጥቶ ነው የተቀበለኝ ከዛ ግባለኝ አስገባኝ አነበብኩት ፕሮፖዛል እናለኝ እሺ ይገርማል በጣም ጥሩ ነው በኤችአይቪ እስከዛሬ ድረስ በኤችአይቪ ዙሪያ እኛ ጋር ከመጡ ፕሮፖዛሎች እንደዚህ ጥንቅቅ ብሎ የተሰራ አይቻላቅም እሺ ኔዘርላንድ ኤምባሲ ካንድ ከጅማ ከመጣ መላጣ ጋር ተባብሮ ፊልም ይሰራል ብላችሁ ታስባላችሁ እኔ በቃ ያስደስተኝ ኔዘርላንድ ኤምባሲ ሊያግዘኝ ፈቃደኛ መሆን 37 ዋንሺ ጀመጣው ካስቲንግ ጀመርኩ መጀመሪያ ሽመልስ አበራን ካስታረኩት ከዛ ተስፉ ብራኒን ካስታረኩኝ ከዛ ሁሉንም ካስታ አድርጌ ዋና ዋን ሰላምን ግን ማግኘት አቃተኝ እኔ ምናብ ውስጥ ያለችው ሰላም የለች ከዛ በመጨረሻ በደሌ ቢራ ኤጀንታቸው ነበርኩኝና ማስተዋቂያ ፎቶግራፍ የአመታዊ ካላንደር ይሰራሉና ፎቶግራፍ ለማንሳት ሞዴሎችን አስነሳ አሉኝና አንድ ልጅ መጣች ገባች ፎቶ ላንሳስ ቆቆቆቆ ያለች ምን ነው እንወዋላ አይ ምንድነው እንወዋለው ገና እኮ ፎቶ ተነስተሽ አለቆች አይተው እንደውም አልፈልገ የማኑ ጭምላቃ ብላኝ ወጣች ራሷ ሰላም ናት እና ተከትያት እኮ ተቆል ሌሎቹን ትቼ ተከትያት ቆይ አንዴ ብናትሽ አንዴ ምን ፈልክ አይ ቆይ አንዴ እንነጋገር ረጋበይ ስልክሽን ስጪኝ ምልቶን አይ ለጠብሳ አይደለም ግድ የለሽም ለሌላ ስራ ነው እሺ ብላ ቅር ያላት ስልኳን ሰጣኝ ሄደች ሌላ አንድ ወር ለመንኩኝ እሷ እንድትሰራ ሰላም መጣች ቀዝቃዛው ላፈን ተጀምሮ አንድ ወር ሳይቆይ 37000 ብር አለቀ ቀዝቃዛው ላፈን እንደገና ከቆመበት ቀጠለ ለክ ቀጠለና አለቀ መጨረስ አልተቻለም አሁን በጣም ብዙ ቦታ ነው የሚከደው በጣም ብዙ አክተሮች አሉ ምግብ ይበላል ያው በጊዜው በነበረው ነገር መሟላት ያለበት ሁሉ ለፊልሙ ግብአት መሟላት አለበት እና አለቀ አሁን ተመልሼ ሳቸው ጋር ሄድኩኝ እና መልከት አይ አሁን ስናመለከት አብዛኛውን 200 ሺህ ብር እኔ መውሰድ ያለብኝ አሉ አክተሮች ያሰቃዩ እንግዲህ በዚህ ጊዜ ውስጥ የሚሄደውን ጊዜ አስቡት አንድ አመት አልፏል ሁለት አመት አልፏል ሶስተኛ አመት ላይ ገብተናል ከዛ ቀይን መሸጥ ጀመርኩ ኮምፒውተርን ሸጥኩኝ ቮልስቫገን መኪና ነበረች ሸጥኩኝ ከቢሮ ተባረረ መክፈል አቅቶኝ ወጣው የሚሸጠው ተሽጦ በተጨማሪ ከማቃቸው የሚያቁኝ ሰዎች ሁሉ ስሜን ሁሉ የሚያቁ ሰዎች አበድረውኛል 90000 ብር ብድር ይዤ ቀዝቃዛው ላፈን ተቀርጾ አለቀ ካለቀ በኋላ የመጀመሪያው ስራ ለህዝብ ማሳየት ነው እና አዳራሽ ሄድኩኝ ላሳይ ያን የገጥሞኝ የነበረው ችግር ገጠመኝ በካሴት የተሰራ ፊልም በሲኒማ ቤት አይታይም የተሰራው ፊልሙ በኤችአይቪ ኤድስ ዙሪያ ነው ወጣቱን ለማስተማር ነው ትውልድ በኤችአይቪ ያለቀ ነው ስለዚህ
بزيه وقتوني على طبق أمام مريم مكنيات وطاعتو كفيلمو تمرو ماغنيات ياللبت انتمرت ندايمار ياد الرقات جنو يميل وكأسا عزل دبداب بيصافكوين بس الدستين يهور كذا مسرى بيتو تسبسبنا بيتوبيا لمجمريا قزي لمكرا لسدستور فيلمي ما سايد فقاد تسدين بالسلطانو تشيشومو نو لمالتنو مشوموت مكنياتهم انبي بمالتوست تتأياك انت يلم حالا في انت وسدو سرا سياسروغن سراولي بلاش چلال غنزب قدلت ليامت اي چلال بزونا غير لياقات مي چلال سلزي don't take no for an answer كاني لتمارو متشلو نغير عندو هينو ما يسامناتشو كهونة أما يسامناتشو كهونة نو سيل أندسو نانتم نو بلوت مكنياتهم نانتا يتأيك أتشوت نغير لنانتم يتاكم لتتأيك أوسو يميتاكم لحاقر يميتاكم كهونة نانتا ساتونو ستتنيوچو نو يالو سونو ستتنيا سلازي perseverance يسفل لغال تمل عالسو بروم مدبدبنا ما سامن يسفل لغال انبي ستبالو الشي بلاتشو اتوتو global hotel لا اندشي سو اسمر ركوت ساسمر ركو بالفو سامن تندنگر كواتشو يرغمان ما اتور ردبين غازيت او بمولو يسادبال عرات تامست السر غازيت على السروم غازيت تيودروس اندي تاينت سيطاناوي فيلم سارين دهونا نو ميصفو بزا ساعت برغت اينينت ما قومنا بربي اندي اني لفجي سرچي بقاني قاشم نيني مالتنو طرو سرا لسر رهم مالتنو مكنياتم عند سو سيسدبه چگرو كانت ليهون يشلال ميبالا بابالا ولت سو سيسدبه اهونم چگرو كانت ليهون يشلال ميبالا بابالا ሁሉም ሰው ከሰደበ ግን ችግሩ በርግጠኝነት ካንተ ነው ስለዚህ ማቆም ነበርብኝ አላቆምኩ ዘጠና ሺህ ብር እዳለ የኔ ንብረት በሙሉ ተሽጧል ቤቶች ወንድሞቼ ቶቼ አብረን የሚኖሩ እኔ ማግዛቸው ሰዎች ሁሉ አብሮኝ በቀና አንዴ ብቻ መብላት ጀምረናል ላፍቶ ነበር ቤቴ ከላፍቶ ፒያሳ በግር መመላለስ ጀምሬያለሁ በነገራችን ላይ በዛ ሰዓት ቀዝቃዛው ላፈን ቢሸጥ ወይ 50 ወይ 100 ሺህ ብር ተደራድሬ ልሸጠው ይችላልውኝ ፊልም አከፋፋዮች ጋር ግን እኔ ድርቅና በቃ ባዳራሽ መታየት አለበት ስለዚህ መንበረ ተደሰ ወል ሰጠች ወል ስትሰጠኝ ግን ጀርባይ ንጹህ ስላልነበረ መንበረች ይውል ላይ ፊልሙን ማስቆም የሚፈልጋ ካል ከመጣ የፍርድ ቤት ማዘዣ ካላመጣ በስተቀር ማስቆም አይቻልም የሚል አስገብልኝ አልኳት ለምን አለች እንደዚህ አይነት ሁሉ የለም እዚህ ፎርማት ነው ሁሉም ቲያትር የሚያሳይ ሰው ይሄን ነው ፈርሞ የሚሄድ ግድ የለሽም ብቻችን አንቀጽ አስገብልኝ እሺ ምን እና ይጎዳኝም ችግር የለውም ብላ ያቺን አንቀጽ አስገባችልኝ ፊልሙ ሐምሌ 16 የኪዳነ ምሕረት ለት ሀገር ፍቅር ቀዳሜ ለት መታየት ጀመረ ግን ከከፈልኩኝ በኋላ ለካ ማስተዋቀያ ያስፈልጋል እንዴት ነው ያዳራሽ ከፍሎዝም ይባላል እንዴ ሰው እንዴት ያቃል ፊልም መምጣቱን ስለዚህ ፊልም ለማስተዋወቅ ደግሞ ፖስተር መታተም አለበት በቴሌቪዥን ማስተዋቀያ መተላለፍ አለበት ጠቅላላ አስደምረው ለፖስተር ማሳተሚያ ለቴሌቪዥን ማስተዋቀያ ለሬዲዮ ማስተዋቀያ 10 ሺህ ብር ያስፈልገኛል ከየት ላምጣ አበዳሪዎቼ በሙሉ አብድረውን ጨርሰዋል ምጠይቀው ሰው የለም ስሜን ቴድሮስ የሚል ሰው ለአብድረይ ነበር ማለት ያለ እና የት ሊድ ናንድ በርሄ የሚባል እኔ እዚህ በደሌ ቢራ ማስተዋቀያ ምናን በመሰራ ጊዜ የሚመጣ ሰው ነበር እኔ ጋርና ቴዲ እኔ ብር አለኝ ልስጥሽና ሼር እንሁን ይለኝ ነበር እሱ ጋር ሄድኩኝ ግን ብድር አልጠየቅኩት በርሄ አቤት አብረን ስራትል ነበር አይደል አዎ አሁን አሪፍ ኦፖርቹኒቲ ይዤልህ መጥቻለሁ አስር ሺህ ብር ተሰጠኝና ለሶስት ወር ሼር እንሰራለን ለሶስት ወር ብቻ ከሶስት ወር በኋላ ብር በጥፍ እንደሚመለስ እርግጠኛ ነኝ ምንድነው ስራው አለኝ ፊልም በቃ እኔ ወድሻለሁ ቴዲ ስራሽና ከብራለሁ እንኪ ያለና የተጠቀለለ 10 አዳዲስ ሺህ ብር ሰጠኝና ብድር ነው ትከፍያለሽ አለኝ መልሼ ሰጠሁት ብድር አልፈልግም በሬ ካመንክብኝ አብረን እንስራ ካላመንክብኝ ሌላ አማራጭ ልፈልጋለሁ
በቃሽ ይዘሽ ሂጂ ግን እንዳጠፊ ችግር የለም ብዬ ያቺን 10 ሺህ ብር ይዤ ፖስተር አሳተምኩኝ የቴሌቪዥን ማስታወቂያ ዓለም ነዋሴ በነፃ አነበበልኝ አመስግኑልኝ ዓለም ነዋሴ ማስታወቂያው እኔ ጋር ተሰራ ፖስተር ታተመ የሬዲዮ ማስታወቂያ ተከፈለና ቴሌቪዥን የሁለት ስፖርት ለከፍል ሲሄድ ሲቲ ትባላለች አሁን በህይወት የለችምና ፊቴን አየችው ከዛ በፊት የበደለ የቢራ ማስታወቂያ የኢስት አፍሪካ ማስታወቂያ ምናምን ይወሰድኩ ከፍላለሁ ያቆኛል ሂሳቡን ሰርታ አማውንቱን አላስተውሰውም ብቻ 1 ብር 50 ጎደለ ስትለኝ ሆዴ ነው ዝቅ ያለው እና አንባዬ መጣ አይኔ ላይ አየችኝና ቴዲ እኔ ሞላላለሁ አለችኝ ሲቲ 1 ብር 50 ነው ሞላችልኝ ግን ሰው ሰርታለች ሲቲ አመስግኗት ማስተዋቂያው ተለቀቀ 10 ሺህ ብር ያበደረኝ ወዳጄ በወሩ 88 ሺህ ብር ሰራ ቀዝቀዛውላፈን እንዳይታይ ከናሽናል ኤችአይቪ ሴክሬታሪያትና ያኚ ጉዳዩን ወስደው ወደዛ የከተቱልኝ ሴትዮው ጋር ደብዳቤ ማስጠንቀቂያ ለሀገር ፍቅር መጣ እችን ከሰራው በኋላ ገና ዳይን ከፍያ አልጨረስኩም እኔ ከዛ መቆም አለበት ተባለ መንበረ ጠራችኝ ከመንግስት መስሪያ ቤትም ካንድ ግለሰብ ደብዳቤ መጥቷልና ፊልምህን እናቆማለን አለች መንብዬ ያቺን አንቀጽ ተመልከቻት ለፍርድ ቤት ትዕዛዝ ካልመጣ ማቆም አይቻልም አንተ እውነትህን ነው ማቆም አይቻልም ስለዚህ ማቆም አይቻልም ተብሎ ተመለሰላቸው ወቅቱ ክረምት ነው ወቅቱ ክረምት ነው ፍርድ ቤት ደግሞ ክረምት ዝግ ነው ለማስቆም እስከ ጥቅምት 21 ድረስ መጠበቅ አለባቸው ስለዚህ ቴዲ ደረቱን ነፍቶ 3 ወር 7 ሚሊዮን ብር ሰራ እሱ ብቻ አይደለም ቀዝቃዛው ላፈንን እየሰራው እና የበደለኝ ቢራ ማስታወቂያን እየሰራው ዓለም ነዋሴ አብሮኝ ይሰራ ነበርና አንድ 5-6 የሚሆኑ ሞዴሎች ይዞልኝ መጣ ማስታወቂያን እንድሰራ እኔ ፎቶግራፍም ቀርጻለሁ ቪዲዮም ቀርጻለሁ እና የመጡት ሞዴሎች ሁሉ ይጫወታሉ ይጓባሉ ይሳቃሉ መሃላቸው ግን ዝም ምትል ግን በጣም ምታምር ደርባባ ሴት ነበረች ውስጣቸው እና ሌሎቹን ማግባባል ሸኛው ሷን ግን ማለፍ አልቻልኩም ስሟን ጠየቅኳት ሃና ባላለው አለችኝ ስልኳን ተቀበልኳት መገናኘት ጀመርንና ሁለታችንም በየራሳችን ሌሎች አጀንዳዎች ስለነበሩን ተለያየን ከተለያየን በኋላ ቀዝቀዛው ለፈን ሰልፍ ላይ እንደገና አገኘኋት ዛሬ 3 ልጆች የሰጠችኝ ሃና እሷንም መልሶ ያመጣልኝ ቀዝቀዛው ለፈን ፍቅር ቀዝቀዛው ለፈን በዚህ ሁኔታ ለህዝብ ቀረበ የቀዝቀዛው ለፈን ፋይል በዚህ ተዘጋ ቀዝቀዛው ለፈን የመጀመሪያው የፊልም ሳውንድ ትራክ የተሰራለት ፊልም ነው ሙሉ ሳውንድ ስኮር የተሰራለት ፊልም ነው መጀመሪያ በዲጂታል ስክሪኒንግ ለማሳየት ፈር የቀደደ ፊልም ነው እሱ ብቻ አይደለም ትልቁ የቀዝቃዛው ላፈን አስተዋጽኦ መጀመሪያ መሆኑ አይደለም ከኔ በፊት አስቴር የሚባል ፊልም ተሰርቷል በህይወት ዙሪያ የሚባል ፊልሞች ተሰርተዋል ሌሎች ፊልሞች ተሰርተዋል እኔ ግንቦት 5 ነው ቀዝቃዛው ላፈን ያስመረኩት ከዛ በኋላ እንዳላሳይ ክርክር ላይ በነበርኩኝ ጊዜ እስከ ሐምሌ 16 በነበረው ጊዜ ውስጥ ሐሳቡ የኔ ቢሆንም ሌሎች ፊልሞች መታየት ጀምረው ነበር ማዘጋጃ ቤት አንድ የበረዶ ዘመን የሚባል ፊልም መታየት ጀምረው ነበር ግን ተመልካች ማምጣት አልቻለም ነበር ቀዝቃዛው ላፈን ፊልምንና ህዝብን ያገናኘም የመጀመሪያው ፊልም ነው ቀዝቃዛው ላፈን በዚህ ሁኔታ
لفكر سيفرد مدل عدل سرتو فايلون زكا فكر سيفرد ياستمارينجن عندنا قرالة بتعام قررين يهوني عبتشين ببر اگر ایتو بکات هلاک فیلم سری نیم منم بیه بکام میچلینی هلم بیه نبر فکر سیفرد تسرتو سیوت آ بکا من بیتابل نیم بیه نبر محسبه نه سامای ویفرس میبال فیلم تمرک مرک آتو گاهیت کنی مرک آتون سای به من دنیو بال تینی فیلم منم ای بال تینی ایال کنن تام رو برانو نسرایت فکری نکیروز بتام تلیلک باله میوه چه تسرربت بتام بزوب رو تو بت یه تسرر فیلم نم نه نه یه فیلمون ترات یه مایت فلگوت عال نبرنیم من یه مایت نبرم و میکاتلو عصرام مسکنوس دینه فیلم سلامی مرگ اندیت اندام مبلت آونا اندیت با بوکس آفیس اندام مزرر رو منام نبر ساس سوی نبرم نه فکر سیفر دیاست مارین منم بت تسرع مریت ملکک اندلیل بهنا مکنیاتم ولی کانتی تشارسو یمتال نا یان انتبیتین برم پارگوستن فسای سمايي فرس نا يه گيزيو اندينيا بوكس اوفيس اين برو فيلم سمايي فرس نبر ليلاوي استمارين منم بتسرا ترو ماستواقيا قال سرح بترو هنيتا تملكاچين ديگباو ادرگه قال ترهاو منم تعمر بتسرا سو اندايما اندما يمطاله نو يماستواقيا نم باور بسمايي فرس ني تمارك ስለዚህ አጨብጭቡ ለሰራዊት ፍቅሬ ባይኖር ሶ ፍቅር ሲፈርድ የጊዜው ሁለተኛው ጠንካራ ፊልም ሆኖ ቦክስ ኦፊስ ሳይጎዳ ብዙም ስኬት ሳያስመዘግብ ጥሩ ፊልም ሆኖ ግን ጥሩ ብር ሳያመጣ አለፈ ቀጥሎ ምን ልስራ አሁን ሰው ከኔ ይጥብቃል ይሄን ያሰላሰልኩኝ የጊዜው የወቅቱ ችግር ደግሞ ፖለቲካ ነበር ትዚላችሁ ከሆነ የ97ቱ የምርጫ ግርግር ነበር በጣም ፖለቲከኞች እየወጡ በነጻነት ይናገሩ ነበርና ጥሩ ጥሩ አይሸትም ነበር የሆነ ክላይማክሱ የማያምር የሚንተከተክ ነገር እንደሆነ ያስታውቅ ነበር ይሄን ለማሰብ ሮኬት ሳይንስ አይጠይቅ በጊዜው ራሱን ጊዜውን አድሬስ ማድረግ እብደት ነው የሚሆነው ምክንያቱም የመንግስት ጠመንጃ አፈሙዝ አይሸተትም ስለዚህ ሜታፎር መፈልግ ነበርብኝ ሜታፎር ደግሞ ትንሽ ወደ ኋላ ታሪካችንን ስናነብ በ1969 እና 70 አካባቢ ኢትዮጵያ ላይ ቀይ ሽብር ታውጆ ነበር በዚህ ቀይ ሽብር ጊዜ 250 ሺህ ዛሬ ቢኖሩ ምናልባት ሀገራችን የተላየ መልክ ሊኖራት እንዲችል ያደርጉ የነበሩ መሪዎች አልቀውበታል ያንን ዘመን በመዋጀት ያንን ዘመን የሚያስታውስ ግን ደግሞ ነገን የሚያስጠነቅቅ ቀይ ስተት የተባለ ፊልም ጻፍኩኝ ቀይ ስተት ተጽፎ አለቀ ታሜ ከጎን ያለ ታሜ ደርግን ወክሎ ነው የተጫወተው ፍቃዱ ተክለ ማርያም ነበረ ፊልሙን ቀርጸን ጨረስን ፊልሙን ለመቅረጽ አገር ውስጥ ያሉት ባለሙያዎች በቀዝቃዛውላ ፈን በጉዲፈቻ በሰማያዊ ፈረስ እና ከዛን ጊዜ በወጡ ፊልሞች ስኬት ምክንያት ሁሉም ባለሙያዎች ከሞላ ጎደል በየራሳቸው ፕሮጀክት ተይዘዋል ስለዚህ እኔ ካሜራማን ከፈለኩኝ ጥሩ ካሜራማን አገር ውስጥ ማግኘት አልችልም ነበር ስለዚህ ቤልጅየም ሄጄ ከቤልጅየም ካሜራማን አመጣው ካሜራማንና ኤዲተር ከቤልጅየም አመጣው በጣም ዘግይተን ስለነበረ እየቀረጽን የምርጫው ግርግር ተነሳ እኔ ፊልሙን እንዲደርስ የፈለኩበት ጊዜ አልተሳካ ምርጫው ግርግር ተነስቶ እንደውም የቤልጅየሙ ካሜራማን አንድ ቀን ቀረጻ ጨርሰን ወደ ቤት እየሄድን ቤት ኤሮፓክ ነበር ወደ ቤት እየሄድን መንገድ ላይ ሰው ተገደለ እና ቤልጅየሙ ደነገጠ አሁንን ወደ ኤምባሲው ሰደኛል አረባ ከቢባል ቢሰራ በፍጹም በቃ ከወደ ሀገሬ ካልተመለስኩኝ ሞቼ እገኛለሁ አለ እሱን ከአምባሳደሩ ጋር በማስተዋወቅ ሂደት ከቤልጅየም አምባሳደር ጋር ተዋወቅን ባለሙያዎቹን አገር ሲረጋጋ ወደ ውጭ አገር መለስናቸውና አገር ሲረጋጋ መልሰን አመጣናቸው ስናመጣቸው የቤልጅየም ኤምባሲ ራት አምባሳደሩ ራት ጋበዘን የኢትዮጵያና የቤልጅየም የመቶኛ አመት የዲፕሎማቲክ ሪሌሽንሺፕ የሚከበርበት አመት ላይ ነው ያለነው ስለዚህ አብረን ብናስመርቀው ምን ይመስላል አለኝ አምባሳደሩ የታየኝ ቴዲ ባንድ ጊዜ ኢንተርናሽናል ስትሆን ሌላ ምንም ነገር
እና ሁለቴ ማሰብ አላስፈልገኝ ቀይስተት ተሰርቶ አለቀ አልቋላልኩት በቃ ፍቃዱን ሰድና እናስመርቀዋለን አለኝ ላስፈቅድ ሲሄድ ፖለቲካ ነው አይቻለም ተባልኩ ለምን እኔ እዚህ ጋር ተጠይቃለሁ ወዴት ነው የምትወስዱት ያድግ ወዴት እንደሚወስድ ይታወቀ ነው ያድግ ሀገሪቱን እንትን ህንጻ በህንጻ አርጓል ምን አይነት ጥያቄ ነው ይሄ አይቻለም ተባልኩኝ ስለዚህ ይሄንን የምናገረው በጣም በጣም ትልቅ ሚስ አንደርስታንዲንግ ስላለ ነው ወዲያውኑ ሸዋፈራው ደሳለኝ ምን ይሻላል ሸዋፈራው ደሳለኝ የፊልሙ ተዋናይ ነው አንዱ ተዋናይ ነው እና ምን ይሻላል በየሳማክረው ኖ ህላዊነን ያቀዋለሁ ህላዊ ጋር እንሂዳለኝ ያው እንደምታውቁት እኔ አይቻልም ምን አልቀበልም ሰው ህላዊ ጋር ሄደን ህላዊ በጊዜው የከተማው ምክትል ከንቲባ ነበር ነገ አምጣውና እናየዋለን የት ላምጣው ያድግ ጽፈት ቤት አምጣው ያድግ ጽፈት ቤት አምጣው እሺ እሺ ቢየ በሚቀጥለው ቀን ፊልሜን ይዤ ያድግ ጽፈት ቤት ለማላሳይ ለህላዊ ላሳይ ይዤ ሄድኩኝ ቴሌቪዥንን ሰካክቼ ፊልሜን ኮምፒውተሬን አስቀምጬ ህላዊ መጣሽ ምናምን አለና ተወላዊ መጣና አጠገቤ ቁጭ አለ ለጀመር ስል ቆይ እንግዶች ይመጣሉ እንግዶች ይመጣሉ እሺ ከዛ ኃይለ ማርያም ደሳለኝ መጣ ያኔ ኃይለ ማርያም ደቡብ ክልል እንደዚህ ባለስልጣን ነበርና ደንገጥ አልኩኝ እሺ ቢዬ ቁጭ አልኩ ለጀመር ስል ቆይ አሁንም ከፍቶ ሲገባ በረከት ስምኦን መጣ ብታምኑም ባታምኑም ሽንቴ መጣ በጉጉት የሚጠበቀው የነበረ የ36ኛ ባች መዝገባ ተጀምሯል ለመመዝገብ በ0938 25255 ይደውሉ ከፍቶ ሲገባ በረከት ስምኦን መጣ ብታምኑም ባታምኑም ሽንቴ መጣ ደነገጥኩ ከዛ እሺ አሁንስ ልጀምር ቆይ አንድ እንግዳ አለ ቆይ ጠብቅ እሺ ሲከፈት አባይ ፀሐይ የመጣ የእውነቴን ነው የምነግራችሁ አስፈቀድኩኝ አንዴ ሽንት ቤት ደርሼ ልምጣ ሽንት ቤት ሄድኩኝ በሬን ዘጋውና ያው ሃኒ ያለች ፊት ለፊት ሃኒ ጋር ደወልኩ ሃኒ አቤት አረ ባለስልጣኖች ሁሉ መጥተዋል ፊልሙን ላይ እና በቃ ካሰሩኝ ልጆቼን እንግዲህ እዚህ ነው ያለሁት ማለት ነው እና እንዳደነግጭ ነው የደወልኩት ደነገጠች ልጆቹ ትንሽ ናቸው ከታሰርኩ ምን ልሆን አይዞ መቤት ያለች አትፍራ ምናምን አለችኝ የሷን ማረጋጋት ተቀብዬ ሰራዊት ጋር ደወልኩ ሰርሽ ደና ነ ደና ምን ነው አይ ያው እዚህ ፊልም ላሳይ መጥቼ ነበረ ግን መውጣል መሰለኝም ካሰሩኝ ያው እዚህ መሆኔን እንድታቀው ነው አልኩት አይዞ በቃ ምናምን አለኝ ስልኬን ዘጋው አስተካክዬ መሽናቴንም አላስታውስም ተመለሽ ተመልሼ ሄድኩኝ ፊልሙ ተከፍቶ እነሱ ሲያዩ እኔ እነሱን ነው ማየው ፊልሙ ሲያልቅ ቆሙና በቃ እና ምንድነው ችግር አሉ አይ አይታይ የሚል ነገር ነው ሲል አቶ ታደሰ የሚባሉ ማላቸው የነበሩ የመጨረሻውን ግን ቆረጠው አሉ ፊልሙ ሲያልቅ አይ አንቺ ምስኪን ሀገር የስካሁኖቹ ያንኮታኮቱ እዚህ ያደረሱሽ ያሁኖቹ ደግሞ ወዴት ይወስዱሽ ይሆን ብሎ ነው የሚያልቀው እና ይሄን ቁረጣውና ይፈቀድልሃል አሉኝ ሲልም ጌታዬ አይቆረጥም ምክንያቱም መቆረጥ የለበትም እሱ ከተቆረጠ የፊልሙ ትርጉም ሁሉ ነው የሚጠፋው with all due respect sir አይቆረጥም አልኳቸው ኢማጂን ያገሪቱ መሪዎች ናቸው ከመለስ በታች ያሉት ያገሪዎቹ መሪዎች እንቢ ማለት እነሱ ፊት በዛ ላይ ከ5 ደቂቃ በፊት ወይም ከ15 ደቂቃ በፊት ደውዬ ልታሰር መሆነ ይነግራቸዋል እንደዛም ሆኖ ያ የመጨረሻው ፊልም ከተቆረጠ ግን እኔ ተጠባቢ አይደለሁም ፊልም ሰሪም አይደለሁም መስማማት አልነበረብኝም ስለዚህ እነዛን የከበዱ መሪዎች አይቻለም ጌታ አይቆረጥም አልኩኝ በቃ ትራክ ሪከርዳችን ይመሰክራል አሳየው ብሎ ሰጠኝ ከተፈቀደልኝ በኋላ ቤልጅየም ኤምባሲ ሄድኩኝ ተፈቅዷል ይሄው ፍቃዳችሁ አስመርቁ ብዬ ሰጠዋቸው ቤልጅየም ኤምባሲ ሸራተን ሆቴል ጠለቅ ያለ ድግስ ደገሰ የመጀመሪያ አምባሳደሮቹ ምናምን መጡ ከዛ የክብር እንግዳ ስዩም መስፍን ዋት ስዩም መስፍን
ሁለት ስሜት ነው የተሰማኝ በዛው ሰዓት አንድ ደስ የሚል ስሜት መወሻሸት አያስፈልገው ምክንያቱም ማንንም ይሁን ማን ፖለቲካው ለክም ይሁን ለክም አይሁን ሀገሪቱን የሚመራት አንድ ትልቅ ሰው የኢትዮጵያን ፊልም ለማየት መጥቷል ይሄ ደስ የሚል ስሜት ነው ሁለተኛው ደግሞ በ97ቱ ፖለቲካ ምክንያት ከፍተኛ የሆነ የመንግስት ጥላቻ አለ ስለዚህ እዛ ጋር ለለጠፍ እንደሆነ ወዲያው ነው ያወቁት ይሄ ደግሞ የሚያስደነግጥ ስሜት ነው ግን ምንም ማድረግ አይቻልም መድኃኒዓለም አንተ ታውቃለህ ብዬ ፊልሙን ከፈትኩት ያን ቀን ፍቃዱ ተክለ ማርያም መኪና ተሸለመ እኔ ነኝ ሸለምኩት በነገራችን ላይ ፍቄን መኪና ተሸለመው እኔ ፍራንካል ነበርኝ ዮናስ ሞባይል ዮኒን እጄ ባክ መኪና መሸለም ፈልጋለሁ ግን ብር የለኝም ግን ያው ፊልሙ አሪፍ ስለሆነ ስለሚሰራ ከፍላለሁ ብዬ ጠይቄው ነው እና ዮናስ ሞባይል በራሱ ገንዘብ ያኔ አቶስ 70000 ብር ነበረች በ70000 ብር ሁንዳይ አቶስ መኪና ገዝቶ ሸራተን በጀርባው አስገባን ጠቀለልናት ከዛ ለፍቄ ሽልማቱ መኪናውን ሸለምነው ከሸለምነው በኋላ ዮናስ ቀዳሜና ሁድ በራይ ቲያትር እየመጣ የተሰራውን ብር እየለቀመ ይዘው ሄድ ነበር እንደዚህ አርገ ነው የሸለምኩ ስለተረፈኝ አይደለም ፍቃዱ ተክለ ማርያም ግን በጊዜው መከበር የነበረበት እኛ ሁላችን ከተለያየ ቦታ መተን በኪነ ጥበቡ አትራፊ መሆን ስንችል እሱ ስለ ኪነ ጥበብ ብሎ ራሱን የጎዳ መስዋዕት ያደረገ ባለሙያ ስለነበር በዛን ጊዜ ያ መስዋዕትነቱ ሪኮግኒሽን ማግኔት ስለነበረ ብቻ ነው የሰጠሁት አቴንሽን ፈልጌ አይደለም ወይም ሌላ ምክንያት ነው የታደለው ሴባስቶፖል ሲኒማ በቀይስተትን ሳሳይ እና ፍቅር ሲፈርድን ሳሳይ ቀዝቃዛው ላፈን ያገሪቱን አዳራሽ በሙሉ በቁጥጥር ስር አድርጎ ነው ያን ብር የሰራው ፍቅር ሲፈርድ ጋር ስንመጣ ብዙ ፊልም ሰሪዎች ስለመጡ ያዳራሽ ወረፋ ነበር ቀይስተት ሲመጣ ግን ጭራሽ አዳራሽ ማግኘት አልተቻለም በጣም ብዙ ፊልም ሰሪዎች አሉ ማግኘት አልተቻለም ስለዚህ የሚቀጥለው ነገሬ የኔ ሲኒማ ቤት መስራት ነበርብኝ ፊልሜን ማሳይበት ለሌላውም ፊልም ሰሪ ተጨማሪ አማራጭ የሚሆን ሲኒማ ቤት መስራት ነበርብኝ ሲኒማ ቤት ለመስራት መሬት መግዛት ያስፈልጋል መሬት ለመግዛት ደግሞ በቂ ብር የለም ስለዚህ መሬት መከራየት የሚል አዲስ ሐሳብ ነው ይዤ መጣሁት ባዶ መሬት ለመከራየት ፍሉሃ ጊዮን ሆቴልና ኤግዚቢሽን ማዕከል ማመልከቻ አስገባሁ ፕሮጀክት ፕሮፖዛል አዘጋጅቻው ነው ኤግዚቢሽን ማዕከል ባዶ መሬት በ25000 ብር አከራይ አዲስ አበባ ኤግዚቢሽን ማዕከል ይሄ ሶሻል ሚዲያ ላይ እንደሚወራው ቀስተት ስለተሰራ ብር ተሰጥቶኝ አይደለም አዲስ አበባ ኤግዚቢሽን ማዕከል 25000 ብር ባዶ መሬት ካከራየኝ በኋላ ከባንክ ተበድሬ 4 ሚሊዮን ብር አውጥቼ ነው ሴባስቶፖል ሲኒማን የገነባው ሴባስቶፖል ሲኒማን በ1999 ነው የገነባነው የመጀመሪያው ባለ ሁለት አዳራሽ ሲኒማ ቤት ነው የፊልም ሲኒማ ቤት ነው ከሰራነው በኋላ ግን ማስለመድ አቅቶን እኔና ባለቤቴ እየተሰቃየን ለኤግዚቢሽን ማዕከል ኪራይ መክፈል አቅቶን ኤግዚቢሽን ማዕከል ፍርድ ቤት ወስዶን ፍርድ ቤት እየተካሰስን ማስለመድ አቅቶን እኔ ስራውን ትቼ አሜሪካን ሀገር ሄጄ ነበር ለስደት እዛ ሆኜ የምችለውን እየላኩ ባለቤቴ እዚ እየታገለች ሲኒማ ቤቱን አቆየች ከዛ 6 ወር እንግዲህ አሜሪካን ሀገር ስትሄዱ ለ6 ወር ነው ኢንትሪ ቪዛ የሚመጣላችሁ እና 6ኛ ወር ላይ ካልወጣችሁ ችግር ነው ወይ ስደት መጠየቅ አለባችሁ ልክ 6 ወር ሲሆነኝ የኔ አይደለም በቃ እኔ ሀገሬ ላይ ነው መሞት ያለብኝ ብዬ ነው ተመልሼ የመጣሁት ስመጣ እዳ ይዤ ነው የመጣሁት ገንዘብ የለኝም ሴባስቶፖል በጣም ስትራግል እያደረገ ነው ይሄ አሁን ሰው እንደሚያወራው ብር የተሰጠው ገንዘብ የተሰጠው አይደለም በጣም መከራችን ውስጥ ነበር ያለ ነው እና አንድ ወዳጄ አልወድሽም የሚል ፊልም አስመረቀን የሌላ ሰው ፊልም ነው ያዳራሽ ተመረቀና ና ኢቢ አንድ በጣም የምወደው ማከብረው አሁንም ድረስ ወንድሜ የሆነ ወዳጄ መጣ ሊያይ አዳራሹን አየና አንተ የኔ ዘኖ ነው ከሰርኩ የምትለው አለኝ አይ ህልሜና አቅሜ አልገጣጠም ብለው ነው አልኩት ህልሜ ትልቅ ነው አቅሜ ትንሽ ነው ሲኒማ ቤቱን ሰርቻለሁ ለማስተዋወቅ አልቻልኩም ሁለት አዳራሽ ማረግ አልቻልኩም በጀት የለኝም ስለዚህ ይሄን ማረጋግጦኝ ነው እንጂ እንትን ይላል ብትችል ሽጥልኝ አልኩት ስንት ያስፈልገዋል አለኝ 1 ሚሊዮን ብር አልኩት ስለው 1 ሚሊዮን ብር አዎ ብታገኝ በስንት ጊዜ ትመልሰዋል አለኝ አይ እኔ አልመልሰውም የገዛኝ ሰው ከገዛ በኋላ ሌላ 1 ሚሊዮን ብር ይፈልጋል አልኩህ እንጂ እኔ መመለስ አልችልም ጨርሻለሁ አቅሜ
እንደገና አንተንም ችግሩስ መክተት አልፈልግም አልኩት ስለው እሺ ብሎ ሄደና በሳምንቱ ደወለልኝና ይሄን ብር በስንት ጊዜ ተመልሰዋል አለኝ ሲለኝ አይ እኔ ነገርኩህ እኮ ጌታዬ አልችልም አልመልስም አንተንም ችግሩስ መክተት አልፈልግም እሺ በቃና አለኝ ከዛው ላፈነን አይቻለሁ ፍቅር ሲፈርድን አይቻለሁ የቴሌቪዥን ኢንተርቪውዎችን አይቻለሁኝ አንተ በጣም ብዙ ተከታይ ወጣቶች አሉ አንተ አሁን ከሰርኩ ስትል ስትሰማ ካንተ ጀርባ አንተን ራዕይ ያደረጉ ብዙ ወጣቶች አብረው ይከስራሉ ስለዚህ አንተ መክሰር የለብህም እኔ ማግዝህ አንተን ብዬ ሳይሆን ካንተ ጀርባ አንተን ባራያነት የሚያዩ ወጣቶችን ነው ማግዘው ስለዚህ ይዘህ ሂድ አለኝ ምንድነው ይዤ የምሄደው ሂድ ትራንኩን ክፈተው እጅ የመኪናውን ትራንክ ስከፍት 1 ሚሊዮን ብር በሻንጣ አለ ይዤ በግሬ ወደ ቤት ከዛ ሴባስቶፖል ሲኒማ የቀረው ያው የምታቁት ነው አገሪቱ ላይ ለፊልም ኢንዱስትሪ ትልቅ አስተዋጽኦ ያደረገ ሲኒማ ቤት ነው ሴባስቶፖል ሲኒማ ተሰርቶ በ1999 ተከፍቶ እስከ 2003 ዓመተ ምህረት ድረስ በኪሳራ ነው ሄደው መጀመሪያ 2002 አካባቢ ውሳኔ የሚባል ፊልም ወጣ አገር ያስለቀሰ ፊልም ነው እንደምታቁት ውሳኔ ሲወጣ አዘጋጁ ህንዳዊ ነበር ሚስቷ ኢትዮጵያዊ ነች ሄጄ ከሌላ አዳራሽ ከመያሳዩበት ጠራዋቸው እኔ ጋር አሳዩ ባካችሁ ይሄ አንተ ቤት ሰው አይመጣም አሉኝ በነጻ አሳዩ አልኳቸው ከፈለክ 1500 ብርን ከፍላለን አሉኝ የኔ ፍላጎት በነሱ ፊልም ህዝብ ወደ አዳራሽ እንዲመጣ ማድረግ እንጂ የነሱን ገንዘብ መውሰድ አይደለም ስለዚህ እሺ አሉኝና ለመጀመሪያ ጊዜ ሴባስቶፖል ሲኒማ በውሳኔ ፊልም ምክንያት ሃፍ ካፓሲቲ መሙላት ጀመረ ሃፍ ካፓሲቲ ከዛ 2003 ላይ ግን አባይ ዌስ ቬጋስ የሚባል ፊልም ተሰራ አባይ ዌስ ቬጋስ ሰርቼ ከጨረስኩት በኋላ ለማሳየት በመላው ኢትዮጵያ ለማሳየት እቅድጄ ስንቀሳቀስ ጓደኞቼ ሁሉ አንተ ሰው ያብዳሃል ወይ እንዴት በመላው ኢትዮጵያ ታሳያለ እንዴት ኮንትሮል ታረጋዋለ የፊልሙ አይሰረቅብህም ወይ የኔ ህልም እሱ አይደለም የኔ ህልም በመላው አሁን አዲስ አበባን አሳክቻለሁ ጠቅላላ ኢትዮጵያ ግን ፊልም ያያ አይደለም የተወሰኑ ፊልሞች ናቸው ፕሮሞት የተደረጉ የሚታዩት በመላው ኢትዮጵያ በአንድ ጊዜ ማስተዋወቅ ማሳየት ሌላው ሀገር የተለመደ ባህል ነው እኛ ሀገር ያዳፕት መደረግ አለበት ሁሉም መካሪዎቼ እዚያ ጠገብ ያለውን ዮናስን ጨምሮ ሁሉም መካሪዎቼ እብደት ነው አታሳያሉኝ ግዴላችሁ ለቦክረውና ከተሰረቀም ይሰረቅ ቢያንስ ይተዋወቃል አለን አባይ ዌስ ቬጋስ በመላው ኢትዮጵያ ታይቶ በቴሌቪዥን ላይቭ ተመርቆ 11 ሚሊዮን ብር ሰራ እኔ ገንዘብ አባካኝ ነኝ እኔ ገንዘብ አልይዝም ግን አባይ ዌስ ቬጋስ በባለቤቴ ጥንካሬ መኖሪያ ቤታችንን ሰራ አመስግናለሁ አባይ ዌስ ቬጋስ በዚህ ሁኔታ አለቀ 3 ማዘን መጣ 3 ማዘን ተጻፈ 3 ማዘን በአባይ ዌስ ቬጋስ አልጋ ላይ ነው ተንከባለለው ሰው ብዙ ችግር አልገጠመውም 3 ማዘን ግን እየሰራን አንድ ፈተና ነበር ምክንያቱም 3 ማዘን የስደት ፊልም ነው ስደት ደሞ አውሮፓ ጣሊያን ሊቢያ ግብጽ ሜክሲኮ መሄድ ነበረብን የሊቢያን የግብጹንና የአውሮፓውን በጣና ሃይቅና በሰመራ ቺት የሚባል ነገር አለ በፊልም ሶ አፋር ኢትዮጵያ በነገራችን ላይ ናቹራሊ ቢልት ሆሊውድ ነች ምንም ነገር የሌላት ነገር የለም ኢትዮጵያ ልትጠቀምበት ከፈለጋችሁ ሶ አፋር ሄደን የግብጽ በረሃ አድርገን ቀረጽን ጣና ሃይቅ ሄደን የአትላንቲክ ኦሽን አድርገን ቀረጽን ሜክሲኮን ግን እንዴት እናታለል ስለዚህ ሄድኩኝ ሎስ አንጀለስ ሌላውን ፊልም ቀርጬ ጨርሼ ሎስ አንጀለስ ሄድኩኝ ኤዲቲንግ ጀመርኩኝ ሜክሲኮ ለሄድ ፈልግ ነበር ባካችሁ ሰዱኝ ከዛ እንዲዮናስ የሚባል ጓደኛ አለኝ ከላስ ቬጋስ እንደነ ለማለት ደወለ ባክ ተቸግሬ ያለሁኝ ሜክሲኮ መሄድ ፈልጌ አልቻልኩም አልኩት ስለው አረ ተው ሰው አጣ ምናምን አለኝና ስልኩን ዘጋ
በሚቀጥለው ቀን ከንቅልፌ ስነቃ ስነሳ የነዳ ከላስ ቬጋስ መጥቶ ሆቴል ውስጥ በር ላይ ቆሟል። ምን ነው? ናኒድ ሜክሲኮ። ናኒድ ሜክሲኮ ዮናስ ቬጋስ የማይደፈር ድፍረት እኮ ነው። ሜክሲኮ ይዘው ሄደን ፊልም ቀርጸን አክተሮችን ቀርጸን ሶስት ማዘን ላይ የምታዩት የሜክሲኮ የስደት ታሪክ በዮናስ ምክንያት ነው የተቀረጸውና አመስግኑልኝ። ሶስት ማዘን በዚህ ሁኔታ ተቀረጸ። አለቀ። ነገሮች ሁሉ ሚጣፍጡ ሆኑ። ህይወት ሰመረ። እስከ 2006 በጣም ጥሩ ነበር። 2006 ላይ አንድ ሲኒማ ቤት ከጎናችን ተከፈተ። መጀመሪያ ሊገዳደሩን ሞከሩ፣ አልቻሉን። ውድድሩን የጊዜው ሰዎች ነበሩ። ከባለቤቴ ጋር እንካሰላንት ያጀመሩ ሴባስቶፖል ማኔጅ የምታደርገው እሷ ነች። እና ሊያስፈራሯት ሞከሩ፣ አልቻሉም። እኔ ህግ ባለበት ሀገር ምን ማስፈራራት ያስፈልጋል አልኩኝ። የኤግዚቢሽን ማዕከል ማኔጅመንትን አነጋገሩ። ይውጣ ይህ ሰውዬ ብለው ጠየቁ። አይ በራሱ ገንዘብ የሰራው ህንፃ ስለሆነ አናስወጣም ተባሉ። ከዛ ከሶስት ወር በኋላ የፍርድ ቤት መጥሪያ ደረሰኝ። ተከሰስኩ። የከሰሰኝ መንግስት ነው፣ ግለሰብ አይደለም። በ2006 ዓ.ም ክሱ አንደኛ የንግድ የበላይነትን በመያዝ፣ ሁለተኛ በያዙት የንግድ የበላይነት ለመደራደር ፈቃደኛ ባለመሆን፣ ሶስተኛ ተወዳዳሪ ድርጅቶችን የያዙትን የበላይነት በመጠቀም ማጉላላት ምናምን። ጠበቃዬን ስጠይቀው እንደዚህ አይነት ክስ አገሪቱ ላይ ተመስርቶ አያውቅም። ደነገጥኩኝ። የተጠየቀብኝ መቀጫ ንግድ ፈቃዴ እንዲሰረዝ፣ ድርጅቴ እንዲዘጋ እና ተበዳይ ሲኒማ ቤትን ይቅርታ እንድጠይቅ ነው። የከሰሰኝ መንግስት ነው። እንዴት ነው እኔ ከመንግስት ጋር ልጋጭ የምችል? በዛ ላይ ዋናው የድርጅቱ ዳይሬክተር አምኗል ከግርግዳ ጋር እየተጋጨው እንደሆነ። ስለዚህ ምርጫዬ ሌላ ሲኒማ ቤት መክፈት ነበር። ከሲኒማ ውጪ እኔ መኖር አልችልም። ስራዬ ሲኒማ ማሳየት፣ ሲኒማ ማየት፣ ሲኒማ መስራት ነው። አሁን ሊያስወጣኝ መንግስት ከሶኛል። ይሄ አሁን በሶሻል ሚዲያው ከገንዘብ ተቀብሎ መንግስት ሰጥቶት ምናምን የሚባለው ነገር እየሆነ ያለ የነበረው ግን ተቃራኒው ነው። ስለዚህ ወይ ከበዳዮቼ ጋር መስማማት ነው ወይ ደግሞ ሌላ አማራጭ መፈለግ ነው። እልህ ያዘኝ። ቤቴን አስይዤ አንድ ሲኒማ ቤት አይደለ የቀማኝ መንግስት፣ 10 ሲኒማ ቤት ከፈትኩኝ። ጅማ፣ አዋሳ፣ ባህር ዳር፣ አዲስ አበባ 7 ቦታ፣ መቀሌ 1፣ 10 ያለንን ንብረት በሙሉ አስይዘን ገንዘባችንን አተን ነው ሲኒማ ቤቱን የከፈትነው። 2007 ልክ ሰርተን አንድ ወር እንደሰራን የ2007 የቄሮ ትግል ጀመረ። ማን ወደ ሲኒማ ቤት ይምጣ? ብናይ ሰው የለም፣ ብናይ ሰው የለም። አንድ ወር ኪራይ ስንከፍል፣ የሰራተኛ ደሞዝ ስንከፍል፣ ሁለት ወር ኪራይ ስንከፍል፣ የሰራተኛ ደሞዝ ስንከፍል፣ 10 ወር ከፈልን፣ ሰው የለም። መጨረሻ ላይ ሲኒማ ቤቶቹ በሙሉ ተዘጉ። መዘጋት ብቻ አይደለም፣ እስካሁን ድረስ ይሄ በሶሻል ሚዲያው ሌባ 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 እያስባለ ስሜን የሚያስጠራው የባለ ፊልም ያሳዩ ሰዎች እዳ እኔ ላይ ተከመረ። ምክንያቱም ሲኒማ ቤቶቹ መክፈል አልቻሉ። እና በዚህ አጋጣሚ ይሄንን ቪዲዮ የምታዩ ፊልም ሰሪዎች ሁሉ ገንዘባችሁ ባይናው ሁሉም ተመልሷል እርግጠኛ ነኝ፣ ግን ስላጉላላዋችሁ በይፋ ይቅርታ ጠይቃለሁ። እና ንብረታችን በሙሉ ጠፋ፣ ሲኒማ ቤቱ በሙሉ ተዘጋ። ባንክ ቤቱን ሊሸጠው መጣ። ገንዘብ የለም፣ ምንም አማራጭ የለም፣ እንደገና መውደቅ ነው። ግራ በገባኝ ሰዓት 2007 ላይ እዛ ክስ ላይ ያለውና ሲኒማ ቤቱን ስከፍት ጊዮን ሆቴል አመልክቼ ነበር እንደገና ቦታ ስጡኝ ብዬ። በጊዜው የነበረው ማኔጅመንት ሐሳቡን አጽድቆት ውስን ጨረታ አውጥቶ እንዳሸነፍኩ ነግሮኝ ገንዘብ ተበድሬ ነበር። ከዛ ልክ ልከፍት ሲሄድ ጊዮን ሆቴል አሁን ይሄ በአንድ ወረቀት ተሰጠው ምናምን የሚባለው ማለት ነው። የተጀመረው በ2001 ነው። በጨረታ ያሸነፍኩት በ2006 ነው።
በ2006 የጨረታውን ሰነድ ወስጄ አሸንፌ ልረከብ ስል በጊዜው የነበረው ባለስልጣን ንፈቅድ መመሪያ ስለሌለ ለንሰጣ አንችልም ብሎ ጊዮን ሆቴልን ካሸነፍኩኝ በኋላ ከለከለኝ። ከዛ አዲስ ራስኪያጅ 2009 ላይ ሲቀየር አዲሱ ራስኪያጅ ጋር ሄድኩኝ። በ2009 ግን ኦሬዲ ምንም ነገር የለኝም ገንዘብ የለኝም ከሲኒማ ቤቶቼ በሙሉ ተባረረ ወጥቻለሁ ንብረታችን በሙሉ በየቦታው ተዝረክርቋል። የሁሉ ሲሆን ግን አንድም ቀን ገንዘባችንን አጠፋ ብላ ምንም ነገር ክፉ ነገር ሳትናገረኝ አይዞ መቤቴ ያለች ያለች ጉንጬን እየሳመች እንቅልፍ ስትሰጠኝ የነበረችው ባለቤቴን አመስግኑልኝ። አ የጊዮን ሆቴል ስራ አስኪያጅ ጠራኝ። 2010-2009 የጊዮን ሆቴል ስራ አስኪያጅ ጠራኝ። ሐሳቡን ወደነዋል ግን እንዲዋን ሰጥህም ጨረታ እናወጣለን አለኝ። እሺ አልኩት። ልብ አርጉ ገንዘብ የለኝም ምንም ነገር የለኝም በጣም እየተቸገረን ነው ስንኖር የነበረው ግን ገንዘብ የለኝም አላልኩትም ስራ አስኪያጁን እሺ ነው ያልኩት። ከዛ ጨረታ ወጣ። ሪፖርተር ጋዜጣ ላይ ጨረታ ወጣ። እኔ ኦሬዲ ተዘጋጀሁበት ፕሮፖዛል ነው። ሌሎች ሰዎች ፕሮፖዛል አስገቡ እኔም አስገባው። የኔ ፕሮፖዛል አንደኛ ወጥቶ አለፈ ያለ ብር። ከዛ ጊዮን ሆቴል ጨረታውን ማሸነፈን በደብዳቤ ደስ ብሎናል ብሎ በደብዳቤ ገለጸልኝ እና የመጀመሪያውን ወር ኪራይ ከፍዬ ስራ እንድጀምር ነገረኝ። የመጀመሪያው ወር ኪራይ 350 ሺህ ብር ነው። እኔ ብር የለኝም። ሞከርኩኝ ብዙ አማራጭ። ኦሬዲ ባንክ ክሬዲቴ ተበላሽቷል። ባንክ ቤቴን ለመሸጥ እንትን ይያለ ያለበት ሰዓት ነው። ምንም ገንዘብ የለኝም። ግራ ገባኝ። ኦሬዲ ግን ጨረታ ያሸነፍኩበት ሰነድ እጄ ላይ አለ። ከዛ ምንም አማራጭ ሳጣ ሙሉቀን ጋር ደወልኩኝ። ሙሉቀን የቀዝቃዛው ላፈን ተዋናይ ነው። አሜሪካን ሀገር ነው ያለው ሙሉቀን። ያው እንደማንኛውም የአሜሪካ እንደሚኖር ሰው ሰርቶ አዳሪ ነው። እና እንደዚህ አይነት እድል መጥቶ እንደው ግራ ገብቶኝ ነው ምን ሐሳብ አለ ብር አለ አይደለም ያልኩት። ምን ሐሳብ አለ ምን ይሻላል ልቶ ይሄን ነገር ስለ ምን ተተዋለ በቃ እስቲ እናስብበት አለኝ። እሺ በቃ እናስባለን። ይሄ በቃ ማቃቸውን ሰዎች ሁሉ ይጠይቃለው ያመጣው አስጎበኛለው ጫካውን ምንም መፍትሄ የለም። ከዛ አንድ ቀን ድንገት ስልክ ተደወለልኝ። አወከኝ አላወኩም አልበል ከሊት ነኝ ድሮ ከ30 አመት በፊት ፎቶ አንስተኝ ነበር። አዎ አስታወስኩሽ። እሺ ደህና ነሽ እና ለምን ደወልሽ? በዛ ሰዓት አሁን የድሮ ትዝታ ማውራበት ጊዜ አይደለም ትረስ ሚ። እና ለምን ደወልሽ? ባክብር ትፈልጋለህ አሉና እናውሰድ እ ናውሰድ ሙሉቀን ነግሮኝ ነው 350 ሺህ ብር አለ በቃ ሰርተት ከፍላለና እናውሰድ አለች። ልክ እናውሰድ እንዳለ ድሳትል እኔ ቤቷ በር ላይ እና 350 ሺህ ብር አንተ ወድሬ ለጊዮን ሆቴል ቅድሚያ ከፍዬ ፕሮፖዛሌን አዘጋጅቼ ባንክ ገብቼ አሁን ግሮቭ ጋርደን በ112 ሚሊዮን ብር ኢንቨስትመንት የተገነባ እዳውን በአግባቡ እየከፈለ ያለ በስርዓት እየሰራ ያለ ሪዞርት ነው። ግሮቭ ጋርደን መታችሁ ጎብኙት። ግሮቭ ጋርደን በዚህ ስቃይ ውስጥ ሁሉ ሲያልፍ አንድ ሊያግዘኝ የሚችል ባለስልጣን አልጠየቅኩም። አግዙኝም ብዬ ጠይቄ አላቅም። እንደው ፈርዶበት ይሄ ያገሪቱ መሪ አንድ ጊዜ ሶስ ማዘንን አብረን የጻፍ ነው ብሎ ስልጣን የተቀበለ ሰሞን ሶስ ማዘንን ስለጻፍን እንዲ በአገር ለጉዳይ ላይ ስሩ ምናምን የሚል አስተያየት ሰጥቶ ስሜን አንስቶት ነበር። ከዛች ቀን ወዲህ ህይወቴ ምስቅልቅሎ ወጥቷል። እኔ ጠቅላይ ሚኒስትሩን አይቻቸው አላቅም እውነቴን ነው። ስልጣን ከያዙ ጀምሮ እኔ ያግንቻቸው አላቅም። ለማግኘት ሞክሬ አጥቼም አይደለም። እንደውም ልክ ስልጣን ያዙ ጊዜ አንድ አመት እዛ ቤተ መንግስት ዩኒቲ ፓርክ ሲሰራ በነጻ የዩኒቲ ፓርክን የፕሮግረስ ስራ አገልግያለሁ። ቀረጻና ቅንብር ዶክመንተሪ ሰርቻለሁ። ለሰራተኞች ብቻ ደሞዝ እየተከፈለልኝ። ከዛ በኋላ ወሬው የገነነ ሲመጣ እሳቸው ስሜን አንስተው ስለነበር የገነነ ሲመጣ ተሳስቼ ፖስት እንዳላረገው በደናው ጊዜ አብረን የተነሳ ነው ፎቶግራፍ ሳይቀር ዴሊት አድርጌዋለሁ። አትጠራጠሩ በጣም የምወዳቸው ወንድሜ ናቸው ጠቅላይ ሚኒስትሩ። ግን አግንቻቸው አላቅም። እሳቸውም በወቅቱ የፍቃዱ ተክለማርያም
ጉዳይ የዚህ ከኩላሊቱ ጋር ተያይዞ ስሜ በጣም ይነሳ ስለነበረ ሌባ አባል ስለነበረ ሌባ ምን ያረግልኛል ብለው ነው መሰለኝ አግኝተውኝ ፈልገውኝ ማያቁ። እነቱ ይሄ ነው በግል ፌቨር ያደረጉኝ ምንም ነገርም የለም ስላዳመጣችሁኝ አመሰግናለሁ። Yes. ወባካችሁ ከፍ ባለ ክብር ዳይ ድሪምስን ወደ መድረክ አብዙልኝ። ባለቤቱ ወይ ልጆቹ አንድ ሐሳብ መስጠት የምትፈልገው ከሆነ እሽን እባላለሁ። በጣም ድለኛ ነኝ ከሱ ጋር በመማሪም በመስራቴም ብዙ ግን የሚቆጨኝ ነገር አለ ያው ፊልሙስ እንደመሆኔ ውጪም አለው እሱ ጋርም አለውና ቴዲ ውጪም ይባለውና ደሞ የሱ ባህሪ ፍጹም የተለያየ ነውና ሁሉም ሰው ሳገኝ ከፊልም ባለሙያዎችም ጋር የሚጨቃጨቀው እስቲ አብራቾ ተሰሩ አብሮም ይሰራም ያልሰራም ባህሜት ይሄዳልና አንዳንድ እሱ ራሱን ደሜ መራር ነው ይላል። ለሀገር የፊልም ኢንዱስትሪው አርክቴክት ነው እኔም ነው ማለት ነው በዛ ላይ ጠንካራ ነው ብዙ እንቅፋቶችን ታግሎ ነው እዚህ ያለውና እኔ በጣም ወዳለሁ አከብራለሁ። ሳልቀርበው በፊት እንዳጋጣሚ ፊልም ሊመረቅ አይ ቲንክ ወቃሎቅ አላቀብ ግን የብሔራዊ ቲያትር ቁጭ ብሎ ብቻ ቁጭ ብያለሁ አጠገቤ መጥቆጭ ስል ቴዲ ነው አጠገቡ መቀመጥ ከብዶኝ ነበር ዞር ያልኩት ማለት ነው ማለት በጣም ማከብረው ሰውና ከሆነ ጊዜ በኋላ አብሬ መስራት ጀመርኩ። አሁን ደግሞ አፍስራ አስኪያጅልኝ በጣም ደስ ይለኛል በጣም አከብራለሁ። ባለቤቴ ጠንካራ ጎበዝ ነው እግዚአብሔር ሁሉ ይረዳል አሁንም ይርዳ እንወዳለን ረጅም እድሜና ጤና እግዚአብሔር አምላክ ይስጥ ይመኛል። እንወዳለን ቴዲ በቃ ያልቅበትም አባባል አለን እዚህ ጋር ሲደክመኝ አላረፍም ከደከመኝም ይብስብኛልና ይብስብኛል ትልቅ መምህር ነው አይደለ ስለዚህ የሚገባው ምስጋና ባካቸው አንዴ እንርጋ። ራሳችንና ቤተሰባችን ብቻ ሳይሆን ኢትዮጵያና አፍሪካን ቀይር አንድ ብርም ከአንድ ዶላር እኩል እናድርግ። የሃንድ ካም ፓራዳይም ሽፍት ስልጣናን አሁንን እንመጽቀብ።